ከማን ጋር ነው የመጣሽው? አዎ ከማን ጋር ነው የመጣሽው? ቁሚ ትሰሪያለሽ ታገለግያለሽ ትሰሪያለሽም ታገለግያለሽም ሁለቱንም ነው የምታረጊው። እንተዋወቃለን ተደዋውለናል። ስለዚህ ስራም አለ አገልግሎትም አለ። አዎ ዛሬ እዚህ ቤት የመጣሽው እግዚአብሔር የመጨረሻ ይናገር ብለሽ ነው። በጣም አንድ ክሪቲካል ሆነ ሚስጥር ሆነ ለእግዚአብሔር እየተናገርሽ ግን አንተ እውነት እግዚአብሔር ካለ እዚያ ቸርች እንዳታልፈኝ ብለሽ የመጨረሻ ብለሽ የመጣሽው ጉዳይ ነው። በጣም ትክክል ታገለግያለሽ ትሰሪያለሽ። አንድ ግን ከባድ የገጠመሽ ረፍት የነሳሽ ሊበላሽ ያለ ነፍስሽ የሰጋሽበት ጉዳይ አለ። እውነት ነው። አጨብጭበ ለጌታ ክብር ስጥ። እንዳታዋርደኝ ነው የምትይው ጌታን? እኔን እንዳታዋርደኝ። እውነት ነው። እኔ መዋረድ አልፈልግም አለሽ። አዋራጆቻችሁ የተወጉ የሆነው እንተዋወቃለን? አንተዋወቅ። ስለ አንቺ የነገረኝ ሰው አለ? ማንም የለም። እውነት አንድ ሰው እዚህ የሚያውቅ ሰው የለኝ። እኔም አላውቅሽም። ከዚህ በፊት መተህ ጸልዬ ልሻል? እመጣለሁ። አንዳንድ አይ ጸሎት። ስለዚህ አልነገርሽኝም። አንድ ከባድ ጉዳይ ነው ይዘሽ የመጣሽው። እውነት ነው። የመጨረሻ ብለሽ ነው የመጣሽው። ግን እግዚአብሔርን እንዲህ ነው ያልሽው። ሚስጥር ነው ነገሩ። እዚህ ማውራት አልፈልግም። አታዋርደኝ እኮ እኔ ምንም አልፈልግም። እውነት ነው። እኔ አንተንና አንተን እያገለገልኩ በዚህ እንዲህ ያረኩ እግዚአብሔር ቆይ እያልሽ ማውራት አልፈልግም። ከባድ ንግግሮችን እግዚአብሔር ጣልቃ ካልገባ ደግሞ አዋርድሻለሁ ብሎ የተማማለ አለ። ጌታ ግን እንደዚህ አለኝ፣ መሐላውን ከንቱ አድርጌያለሁ። ምነው አሜን ብትለኝ? ሊያዋርድ የወጣ መሐላው ከንቱ ሆነዋል። አረ አሜን በለኝ በጌታ። በጣም በቅርብ ቀን አለኝ ጌታ እንባሽን አብሳል። አሜን። አደባባይ ላይ አቆምሻል። አሜን። ይልሽ እዚህ ጋር የሆነ የሚጎትት ነገር አለ አውቄ ነው። ስለዚህ በዚህና በዚህ ጉዳይ መካከል ጣልቃ የገባ ነገር አለ። ስለዚህ እግዚአብሔርን ለምን እኔን ለምን አንተን ብዬ ከአንተ ጋር መጥቼ እያልሽ ለእግዚአብሔር ነው የምታወሪው። ባለ ጉዳዩና ነገሩ ደግሞ አንቺማ ዘንድሮ የትም አትሄጂም ያንቺ ነገር እንደተበላሸ ይቀራል እያለ ነው የሚያወራው። ጌታ ግን እንደዚህ ያለኝ ልጄ ሆይ አሜን፣ እኔ ካንቺ ጋር አሜን። እው እንዲህ በሏት በጌታ የቃርሚያ ዘመን የቃርሚያ ዘመን የቃርሚያ ዘመን ታቃለሻል። ቦኤዝ እርሻል አየ። አጨብጭባ ለጌታ ክብር። አንተ እግዚአብሔር ባለቤት ሊያረግህ ነው። እግዚአብሔር ባለቤት ሊያረግሽ ነው። አማኝ ካለ አሜን ይባላል። ትቃርም ነበር ይላል። የወዳደቀ ነገር ተሰበስብ ነበር ይላል። ቀስ እያለች ቀስ እያለች እግዚአብሔር የቀጠረላት ሰዓት ሲመጣ የዚያው የእርሻው ባለቤት ሆነች ይላል። የአባቶቼ አምላክ እግዚአብሔር እንደዚህ ያለኝ ጥቂት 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 መሰብሰብ ሰልችቶሻል። እውነት ነው ያልከኝ ይሄ አይደለም። እውነት እኔ ካንተ ጋር ነው ጉዳይ ያልሽ። የአባቶቼ አምላክ እግዚአብሔር እንደዚህ ያለኝ ወደ ሰፊ ስፍራ ወጣዋት። አሜን። ከዚች ጸሎት በኋላ አውቄ ነው ነገሩን ምስጢር ያደረግኩት። ነገሩ ምስጢር ስለሆነ ጌታ ግን እንደዚህ ያለኝ ነገሮችሽን ቀይሬያለሁ። ቀኛችሁ ከፍ አድርጉና እግዚአብሔር በአንቺ ጉዳይ ተነስቷል። ጨምሩላት በጌታ አብዙላት በጌታ። በጣም በቅርብ ቀን መተሽ ትመሰክራለሽ። እያንዳንዱ ነገር ተቀይሯል። ወይኔ ጌታ ኢየሱስ። አይደለም ሴት ልጅ አይደለም ሴት ልጅ ወንድ ልጅ የማያልፈውን ጎዳና ነው እያለፍሻለሽ። በጣም ከባድ ጌታን ልነግራችሁ ማለት አውቄ ነው ሚስጥር ማረገው ከባድ ሚስጥር ስለሆነ ግን ጌታን እንደዚህ ያልሹ አንድ ቃል ነው ያወራሹ። እኔን እንዳታዋርደኝ፣ ከንቱ እንዳታደርገኝ፣ ከንቱ እንዳልሆንብ መንገድ ላይ ብቻ የመጣው እግዚአብሔር ነገ ወይ ንገ ወይ ፈታለው ካልከ አንድ ቃል አውራኝና በቃ ልውጣ። እግዚአብሔር ግን እንደዚህ ያለኝ ባለቤት አደርጋታለሁ፣ ታሪኳን እቀይራለሁ። በጣም በቅርብ ቀን ሊያዋርዳት የወጣ አዋራጅ መሐላው ተሰበረ። ቀኛችሁ ከፍ አድርጉና ታሪክ ተቀይሯል በሏታ። ጨምሩላት በጌታ። መተሽ ትመሰክሪያለሽ፣ አዲስ ነገር ሆነ። አሜን። እሺ አሜን። በቅርብ ቀን መታ ትመሰክራለሽ። አሜን። አጨብጭባችሁ ለጌታ ክብር ስጡ። የልብ ወዳጅ ነህ፣
የልብ ጥያቄን ደርሰ መፍታት የምታውቀ ጌታ ለማንም ያላወራችሁን ለብቻህን ላንተ እየው እንጂ ዝም ለምን አልክ ብላ የነገረችውን ልትፈታላት የቀጠርክላት ቀን ስለደረሰ ለስምህ ክብር ይሆን። እነዚህምባ በሙሉ ታብሰው አደባባይ በመስጋና ተቆም። አሜን። አዋራጁ አጀንዳው ተበላሽቷል። አሜን። ከዚህ በኋላ መቆም ባለቤትነት መራመድ መንቀሳቀስ ለሷና ለሷ ለሆነ ነገር ስለሆነ አከብራሃለሁ። ሞገስ አጨብጭባችሁ ለጌታ ክብር ስጡስ። ዛሬ ትሽነ ተረክሽ ከማጋር ነው መጣሽ? አህ ከማጋር ነው መጣሽ? ቁሚ ትሰሪያለሽ ታገለግያለሽ? እህ ትሰሪያለሽም ታገለግያለሽም ሁለቱንም ነው ምታረጊው። እንተዋወቃለን ተደዋውለናል። ስለዚህ ስራም አለ አገልግሎትም አለ። አህ ዛሬ እዚህ ቤት የመጣሽው እግዚአብሔር የመጨረሻ ይናገር ብለሽ ነው። በጣም አንድ ክሪቲካል ሆነ ሚስጥር ሆነ ለእግዚአብሔር እየተናገርሽ ግን አንተ ኡነት እግዚአብሔር ካለ እዚያ ቸርች እንዳታልፈኝ ብለሽ የመጨረሻ ብለሽ የመጣሽው ጉዳይ አለ። በጣም ትክክል። ታገለግያለሽ ትሰሪያለሽ። አንድ ግን ከባድ የገጠመሽ ረፍት የነሳሽ ሊበላሽ ያለ ነፍስሽ የሰጋሽበት ጉዳይ አለ። ኡነት ነው። አጨብጭበ ለጌታ ክብር ስጥ። እንዳታዋርደኝ ነው የምትይው ጌታን? እኔን እንዳታዋርደኝ። ኡነት ነው። እኔ መዋረድ አልፈልግም አለሽ። አዋራጆቻችሁ የተወጉ የሆነው እንተዋወቃለን? አንተዋወቅ። ስለ አንቺ የነገረኝ ሰው አለ? ማንም የለም። እውነት አንድ ሰው እዚህ የሚያውቅ ሰው የለኝም። እኔም አላውቅሽም። ከዚህ በፊት መተህ ጸልዬ ልጅ እመጣለሁ አንዳንድ አይ ጸሎት። ስለዚህ አልነገርሽኝም። አንድ ከባድ ጉዳይ ነው ይዘሽ የመጣሽው። የመጨረሻ ብለሽ ነው የመጣሽው። ግን እግዚአብሔርን እንዲህ ነው ያልሽው። ሚስጥር ነው ነገሩ። እዚህ ማውራት አልፈልግም። አታዋርደኝ እኮ እኔ ምንም አልፈልግም። እኔ አንተንና አንተን እያገለገልኩ በዚህ እንዲህ ያረኩ እግዚአብሔር ቆይ እያልሽ ማውራት አልፈልግም። ከባድ ንግግሮችን እግዚአብሔር ጣልቃ ካልገባ ደግሞ አዋርድሻለሁ ብሎ የተማማለ አለ። ጌታ ግን እንደዚህ አለኝ፣ መሐላውን ከንቱ አድርጌያለሁ። ምነው አሜን ብትለኝ? ሊያዋርድ የወጣ መሐላው ከንቱ ሆነዋል። አረ አሜን በላይ በጌታ በጣም በቅርብ ቀን አለኝ ጌታ። እንባሽን አብሳል። አሜን። አደባባይ ላይ አቆምሻል። አሜን። ይልሽ እዚህ ጋር የሆነ የሚጎትት ነገር አለ አውቄ ነው። ስለዚህ በዚህና በዚህ ጉዳይ መካከል ጣልቃ የገባ ነገር አለ። ስለዚህ እግዚአብሔርን ለምን እኔን ለምን አንተን ብዬ ከአንተ ጋር መጥቼ እያልሽ ለእግዚአብሔር ነው የምታወሪው። ባለ ጉዳዩና ነገሩ ደግሞ አንቺማ ዘንድሮ የትም አትሄጂም፣ የአንቺ ነገር እንደተበላሸ ይቀራል እያለ ነው ያ የሚያወራው። ጌታ ግን እንደዚህ አለኝ፣ ልጄ ሆይ አሜን፣ እኔ ካንቺ ጋር አሜን። ይው እንዲህ በሏት በጌታ የቃርሚያ ዘመን የቃርሚያ ዘመን የቃርሚያ ዘመን ታቃለሻል። ቦኤዝ እርሻል። አየ አጨብጭባ ለጌታ ክብር። አንተ እግዚአብሔር ባለቤት ሊያረግህ ነው። እግዚአብሔር ባለቤት ሊያረግሽ ነው። አማኝ ካለ አሜን ይበላኝ። ትቃርም ነበር ይላል። የወዳደቀ ነገር ትሰበስብ ነበር ይላል። ቀስ እያለች ቀስ እያለች እግዚአብሔር የቀጠረላት ሰዓት ሲመጣ የዚያው የእርሻው ባለቤት ሆነች ይላል። የአባቶች አምላክ እግዚአብሔር እንደዚህ ያለኝ፣ ጥቂት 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 መሰብሰብ ሰልችቶሻል። እውነት ነው ያልከኝ ይሄ አይደለም። እውነት እኔ ከአንተ ጋር ነው ጉዳይ ያልሽ። የአባቶች አምላክ እግዚአብሔር እንደዚህ ያለኝ፣ ወደ ሰፊ ስፍራ ወጣዋት። አሜን። ከዚች ጸሎት በኋላ አውቄ ነው ነገሩን ሚስጥር ያደረግኩት። ነገሩ ሚስጥር ስለሆነ ጌታ ግን እንደዚህ ያለኝ፣ ነገሮችሽን ቀይሬ ያለው። ቀኛችሁ ከፍ አድርጉና እግዚአብሔር በአንቺ ጉዳይ ተነስቷል። ጨምሩላት በጌታ አብዙላት በጌታ። በጣም በቅርብ ቀን መተሽ ትመሰክራለሽ። እያንዳንዱ ነገር ተቀይሯል። ወይኔ ጌታ ኢየሱስ። አይደለም ሴት ልጅ አይደለም ሴት ልጅ ወንድ ልጅ የማያልፈውን ጎዳና ነው እያለፍሻለሽ። በጣም ከባድ ጌታን ልነግራችሁ ማለት አውቄ ነው ሚስጥር ማድረገው ከባድ ሚስጥር ስለሆነ ግን ጌታን እንደዚህ ያልሽው አንድ ቃል ነው ያወራሽው። እኔን እንዳታዋርደኝ ከንቱ እንዳታደርገኝ
ከንቱ እንዳል ሆነብ ነው መንገድ ላይ ብቻ የመጣው ዚያብሔር ነገር ከተፈታ ወይ ንገር ወይ ፈታለው ካልከ ወይ አንድ ቃል አውራኝና በቃ ልውጣ ብዙ ነገር ነው ዛሬ እግዚአብሔር ግን እንደዚህ ያለኝ ባለቤት አደርጋታለሁ ታሪኳን እቀይራለሁ በጣም በቅርብ ቀን ሊያዋርዳት የወጣ አዋራጅ መሐላው ተሰበረ ቀኛችሁ ከፍ አርጉና ታሪክ ተቀይሯል በሏታ ጨምሩላት በጌታ መተሽ ትመሰክሪያለሽ አዲስ ነገር ሆነ አሜን እሺ አሜን በቅርብ ቀን መታት መሰክራ አሜን አጨብጭባችሁ ለጌታ ክብር ስጡ የልብ ወዳጅ ነህ የልብ ጥያቄን ደርሰ መፍታት የምታውቀ ጌታ ለማንም ያላወራችሁን ለብቻህን ላንተ እየው እንጂ ዝም ለምን አልክ ብላ የነገረችውን ልትፈታላት የቀጠርክላት ቀን ስለደረሰ ለስምህ ክብር ይሁን እነዚህምባ በሙሉ ታብሰው አደባባይ በመስጋና ተቆም አሜን አዋራጁ አጀንዳው ተበላሽቷል አሜን ከዚህ በኋላ መቆም ባለቤትነት መራመድ መንቀሳቀስ ለሷና ለሷ ለሆነ ነገር ስለሆነ አከብራሃለሁ ሞገስ አጨብጭባችሁ ለጌታ ክብር ስጡስ ዛሬ እግዚአብሔር